የልዩነትና የአንድነት ሚዛንን ጠብቆ ብዙ ማንነቶችን በማስተሳሰር ሀገር ማጽናት የሚችል ስርዓት ስለመሆኑ ብዙዎች ይናገሩለታል ህብረ ብሔራዊ ፌዴራሊዝም ኢትዮጵያና ህዝቧም ለሶስት አስርት ዓመታት ይህንን ስርዓት ተግብረው ዛሬ ላይ ደርሰዋል ከህገ መንግስቱ ድንጋጌ አንጻር የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ማንነታቸው ተከብሮ ራሳቸውን በራሳቸው እንዲያስተዳድሩ አድርጓል ይህም ቢሆን በኢትዮጵያ መንግስት አስተዳደር ስርዓት ውስጥ ግጭት ጦርነትና ችግር የሀገሪቱ ተደጋጋሚ ፈታኝ ክስተት እየሆኑ ዘመናትን ተሻግረው ዛሬ ላይ ደርሰዋል በተለያዩ ጊዜያት ለሚከሰቱ ችግሮች የምሁራን ሁለት ተቃራኒ ምልከታዎች በስፋት ይስተዋላሉ በአንድ ወገን ከ983 ዓ ም በኋላ የተፈጠረው ማን ነትን ወይም ዘርን መሰረት ያደረገ የአስተዳደር ስርዓት ነው ሲሉ በሌላ በኩል ደግሞ የፌዴራል ስርዓቱን የተጠቀምንበት መንገድ ነው ይላሉ ከአዲስ ዋልታ ጋር ቆይታ ያደረጉት ባለሙያዎች ግን ፌዴራሊዝም አብሮ መኖር እንጂ የመለያየት አይደለም ሲሉ ያብራራሉ እንግዲህ ፌዴራል ስርዓታችን መጀመሪያ መሰረት ማድረግ ያለበት የተስማመንባቸው የህገ መንግስት ድንጋጌዎች ላይ መሰረት ያደርጋል አንድ ፌዴራል ስርዓት አለ ለማለት መጀመሪያ አንደኛ ህገ መንግስት አለበት ይሄ ህገ መንግስት ደግሞ በህዝቦች መግባባት ላይ በህዝቦች ተሳትፎ ላይ ተመሰረተ ህገ መንግስት ሊኖር ይገባል ህገ መንግስቱ መግቢያ ላይ እንደተመለከተው የዘላቂ ሰላም ዋስትና ያለው ዲሞክራሲ አንድ የኢኮኖሚና የፖለቲካ ማህበረሰብ መገንባት እነዚህ ሁሉ የሚሰጡት አንድ ትልቅ አገር ለመገንባት ነው ብሄር ብሄረሰቦች ቋንቋቸው ማንነታቸው ታሪካቸው ተከብሮ የአገር ደግሞ አይደንቲቲ ወይም ደግሞ የአገር ማንነት የሚባለው ስቴት ቢልዲንጉ ጠንካራ አገር ለመመስረት ከዚሁ መነሳት አለብን ከሚል ነው ሚስ የሚከሰቱ ችግሮችንና ለመግባባቶችን ለመፍታትና ዘላቂ ሰላምን ለማምጣት ህብረ ብሔራዊ ፌዴራሊዝም ያለው ሚና ከፍተኛ እንደሆነ ይነሳል የፌዴራሊዝም ስርዓቱ በአግባቡ እንዲተገበርና ና ለህዝቦች ኢኮኖሚያዊ ማህበራዊና ፖለቲካዊ እንዲሁም ለሰላም መስፈን ዋስትና የሚሆነው ከትናንት ተምረን ቀድመን የምንሰራባቸው በውይትና በንግግር ላይ ተመሰረቱ ስራዎች ሲተገበሩ መሆኑ ሙን ነው ተዲያ የህግ የበላይነትን ማስፈን ዘላቂ ሰላምን ለማረጋገጥ ወሳኝ በመሆኑ ከግል እስከ ቡድን ያሉ መብቶችና ግዴታዎችን በአግባቡ ሊከበሩ እንደሚገባ ይገለጻል ህገ መንግስት የጋራ የሆነ ጥሩ የሆነ ህገ መንግስት ዲሞክራቲክ የሆነ ህገ መንግስት ሁሉን አሳታፊ ህገ መንግስት የብዙ ወይም የብዛህነትንም ፍላጎቶች ሊያካትት የሚችል ህገ መንግስት ሊኖር ይገባል ይሄ ካለ በኋላ ደግሞ ኮንስቲቲሽናሊዝም ያን መኖር ነው ህገ መንግስቱን መኖር ይፈልጋል በተቋም ደረጃ የሚገነቡ ተቋማት የዜጎችን መብቶች የዜጎችን ፍላጎቶች የዜጎችን ጥያቄዎች መሸከም የሚችሉ አቅም ያላቸው በዛ ደረጃ የተደራጁ መሆን መቻል አለባቸው የህግ በላይነት ሊያስከብሩ የሚችሉ መሆን መቻል አለባቸው የቡድን የግል መብቶችን ሊያስከብሩ የሆኑ ተቋማትን መገንባት ይጠይቃል በኢትዮጵያ ለሚከሰቱ ግጭቶች መሰረታዊ መንስኤው የፌዴራሊዝም ስርዓቱ በራሱ የፈጠረው ሳይሆን በተገቢውና በትክክለኛው መንገድ ያለማስፈጸም ችግር እንደሆነ ይጠቀሳል ታዲያ በህብረ ብሔራዊ ፌዴራሊዝም ስርዓት አተገባበር ላይ ረገጥ አስተሳሰብ ያላቸው ቡድኖች ፈተና እንደሆኑም ተጠቁመዋል በህብረ ብሔራ ፌዴሬሽኖች ውስጥ ደግሞ ፈተናዎች አሉ ብዙ ብዛህነቶች ስላሉ የአንዱ መብትና የአንዱ መብት ጋር የሚነሱ ችግር ሾ ሲኖሩ ግጭቶቹ ይነሳሉ ጽንፈኝነት ይበዛል እንዲህ አይነት የዋልታ ረገጥነት የሚባሉ የፖለቲካ ዋልታ ረገጥነት የሚበዛበት ሁኔታ አለ ይህንን ደግሞ በውይይት በንግግር እየፈቱ መሄድን የሚጠይቅ ጉዳይ ነው ለማለት ነው አንደኛ ህገ መንግስቱ ለመግባባት ህገ መንግስቱ መሰረታዊ ጉዳዮች ላይ ተግባብተን ተግባቦት ያለውም ህገ መንግስት ካገኘም በኋላ ያን ህገ መንግስት ደግሞ በትክክል መተግበር ይሄ ኮንስቲቱሽናሊዝም የምንለውን መተግበር ካደረግን እነዚህ ነገሮች ሁሉንም እናሳካለን ማለት ነው እና አሁን ነባራዊ የሆኑ ሀገራዊ ሁኔታዎች ውስጥ የምነሱ ጉዳዮችም ከዚህ ወጣ ያሉ አይደሉም እና እሱን በጥንካሬ ጠንካራ መሰረት ላይ መጣል ከቻለን እነዚህ ችግሮች በህገ መንግስቱ መሰረት በዛ መንገድ ሊፈቱ የሚችሉ ናቸው የሀገር ግንባታና ዲሞክራሲ ባህልን እያሳደጉ ለመሄድ የፌዴራሊዝም ስርዓቱን በሚያስተዳድራቸው ህብረ ብሔራዊ ህዝቦች መካከል ወንድማማችነትን በማጉሏት ለኢትዮጵያ ዘላቂ ሰላምና ልማት ለማምጣት እንዲቻል የህግ የበላይነትን ማረጋገጥና በውይት ላይ የተመሰረተ ግንኙነት አስፈላጊ መሆኑ ይነሳል ታዲያ እንደ ሀገር የሚገጥሙንን ችግሮች ለመፍታት ጠንካራ የዲሞክራሲ ስርዓት መዘርጋት በጠረጴዛ ዙሪያ መነጋገር እንዲሁም ጽንሰ ሀሳቡን ከተግባር አስታ ተቋርቆ መጓዝ እንደሚያስፈልግ ተጠቁሟል ተነጋግሮ የዲሞክራሲ ባህልን ይዞ ተነጋግሮ ችግሮችን ካለመፍታት የመነጩ ችግሮች ግን ግጭቶችን ያስከትሉ በሀገራችን ውስጥ ማለት ነው እነዚህ እየተፈቱ መሄድ አለበት እነዚህ የሚፈቱት የዲሞክራሲ ባህል እያደገ ሲሄድ እየተነጋገረ ችግርን በጠረጴዛ ና በጠረጴዛ ዙሪያ ነው የምፈታው በግጭት አደለም ብሎ ማመን የሚያምን ነው አደል የዲሞክራሲ ባህል የሚባለው ስለ ስለበዛ አደለም ኢትዮጵያ ውስጥ ብዙ በጣም በርካታ ናይጄሪያ ስኔት በጣም ብዙ ማንነቶች ያሉበት አገር አለ ማንነት በራሱ ችግር አይደለም ይሄንን አንድ አድርጎ ተከባብረው ተቻችሎ መሄድ ከተቻለ ለአገር ሀብት ትልቅ አቅም ነው የሚሆነው የቡድንና የግል መብቶች ማንነትና ኢትዮጵያዊ አንድነት ሚዛናቸውን ጠብቆ የሚስተናገዱበት በራስ አስተዳደር ና በጋር አስተዳደር ማዕቀፍ የተቀመጡ መብቶች የሚከበሩበት የፌዴራሊዝም ስርዓት እውን ማድረግ የትኩረት ማዕከል ሊሆን እንደሚገባ ተመላክቷል